السلام عليكم ورحمة الله وبركاته. ودي متشاري ميديا شيب تكاتاتاوش، شنديت ناتشو دانا ناتشو ندي هنا نين الحمد لله نين وفنين زاريت النشي قطم يجلاتشو كربان لو تكاتاتلو. سلام አስሙልኝ የስጋዬን ቁራጭ አወደቅ ወንድሜን የክፉ ቀን ጓደኝ የልቤን ወሳኝ ሰው በብሔር ልትጠቅሱት በዘር ልትገምሱት ጠላት ነው ብላችሁ ስጋዬን ስቆርጡት ስትነኩኝ ያመኛል ወንድም ከወንድም አጋድላችሁ ልትጓዙ ሞት ስትቆሰቁሱ ይቆረቁረኛል ወንድሜን ተውልኝ እህቴን ተውልኝ እኔም እሱም ኢትዮጵያዊ ነን። ኢትዮጵያዊነት ማለት አረቁለት ብሎ ጉራ ሳይበትኑ የተራበ መብላት የተጠማ ማጠጣት የታረዘ መልበስ የደከመ ማገዝ የተቸገረ መስጠት የተከፋ ማጽናናት ኑስ ሙልኝ ብሎ መልክ ሳይነፉ ታምቦር ሳይደንቅ ደብቆ መርዳት ነው ሰው መሬት እንዳይወድቅ። የኛ ሀገር ኢትዮጵያዊነት ኖር ብሎ ተነስቶ ታላቅ ማክበር ነው። የማያውቁትን እንግዳ በፈገግታ ተቀብሎ እግር አጥቦ ማሳደር ነው። ለአባትና ለእናት ተገርፎ ለጎረቤት ቀጭ በግዛ እጅ በትር ቀጥፎ አቅመ ደካማን ዳር ቁሞ ማሳለፍ ትልቅ ሰው ሲሸከም ሮጦ መቀበል መልካም ስራ ሰርቶ ሲመረቁ መዋል ከማጀት ቢጎድል ከጎረቤት መብላት ለሚዳር ደግሶ ለሚሞት አልቅሶ ሆ ብሎ መሸኘት የእንስሳ ደም ፈሶ ባላንጣ መታረቅ ጠራት ላይ ተባብሮ የአገር ችግር መረቅ የች እንጂ ኢትዮጵያ የጥቂቶች ፍሽታ ነፍስ አንዋደቅም። ይች እንጂ ኢትዮጵያ የጥቂቶች ፍሽታ ነፍስ አንዋደቅም። ክብሩን ሰውነት በየሜዳው ጥለን እልህና ቁጣ ጥላቻ አንጠልጥለን ለቃላት ማሳመር ብንጠነቀቅም ሰው ሜዳ ላይ ጥለን ኢትዮጵያን አናውቅም። ሰው ሜዳ ላይ ጥለን ኢትዮጵያን አናውቅም። እና ውድ ተመልካቾች የዛሬው ቪዲዮ ይህንን ይመስላል። ጊዜያችሁን ሰጣችሁ ቻናሌን ቪዲዮችን ስለምትከታተሉ ከልቤ ነው የማመሰግናችሁ። እና እኔ ደግሞ ከልቤ ላላህ ብዬ ወዳችኋለሁ። ከኔ የሚበለጥ አላህ ይወዳችሁ። እና ልጅ ነው ብላችሁ ታዳጊ ነው እና በረታታው እና ግዘው ብላችሁ አጎን እንደቆማችሁ ኢንሻአላህ አላህ ያግዛችሁ እላለሁ። እና አስተያየት ካላችሁ በኮሜንት ንገሩኝ። አንዳንዴ አሁን በፊት መጨረሻ ያለኩት ቪዲዮ ላይ አውቶማቲክ ኮሜንት ዘግቷል። እኔ እንጃ እኔ በኔ በኩል ከፍቼዋለሁ በዩቲዩብ ስቱዲዮ ገብቼ፣ ግን ዩቲዩብ ላይ ሲገባ አይከፍትም። የዚህ ቪዲዮ ደግሞ አጋጣሚ ተዘጋ። ኢንሻአላህ ሌላ ጊዜ ሲከፈት አስተያየታችሁን ጽፉልኝ አላችሁ ማለት ነው። ስለተከታተላችሁኝ አመሰግናለሁ። السلام عليكم ورحمة الله وبركاته.